ኦኬ፣ ሰላም ሰላም፣ ተመልሰናል። ዛሬ በፊት ያላየቻችሁ ቪዲዮዎች ካሉ ማለት የመጀመሪያችሁ ከሆነ ከዛሬ በፊት የተለቁ ቪዲዮዎችን እዩዋቸው። እንግዲህ ከባለፈው ነው የምንቀጥል። እነዚህ ፔጆችን ኤዲት እያደረግን ነበረ። ምናልባት እየተከታተላችሁ ያላችሁ ሰዎች ካላችሁ ፔጆችን ኤዲት እያደረግን ነው ያቆምነው። ሙሉ በሙሉ አልጨረስናቸውም። ሰው እነሱን ፈጠን ፈጠን አድርገን እንዴት ኤዲት እንደምናደርግ ስለምታውቁት እኔ ፈጠን ፈጠን እያደረኩኝ አሳያቸዋለሁ ማለት ነው። እንደዚህም በሙሉ እንግዲህ እንዴት ማድረግ እንደምችል ስላያቸዋቸው እኔ ፈጠን ፈጠን እላለሁ ማለት ነው። ሶ እዚህ ላይ ኢንሰርት ለምሳሌ ኮስት የሚለውን ነው እንደዚህ ያደረግን። ፔጆችን በሙሉ ማስገባት አለብን ማለት ነው። ሶ ኮንታክት አስ የሚለውን እናስገባለን። ፎርም እናስገባው ስላለ እሱ ላይ ኮንታክት አስ የሚለውን እናያለን በደንብ። እንደ ቅድሙ ያው ፉል ዊድዝ እናደርጋለን። እዛ ይችን ዲሴብል አድርገን ታይትል የምትለዋን ች ክሊክ አድርገን ዲሴብል ችን አደረግንና አፕዴት ብለን እንደገና ኢንዲት ዊዝ ኢሊመንተር የምትለዋን እዛው ላይ ላይ የምታያችሁን ክሊክ እናደርጋለን ሰማያዋን ሶ አድ እንላለን። ማይ ቴምፕሌት እንገባለን። ይኸው ከዛሬ በፊትም ስላያችሁ ኮንታክት የምትለዋን እንመርጣለን ማለት ነው። እዚህ ላይ ኮንታክት አስ የምትለዋን ኮንታክት የምትለዋን ኢንሰርት እንላለን ማለት ነው። የስ ሶ እታች ያለውን ለምሳሌ ይሄንን ማጥፋት ብንፈልግ ይሄንን አጠፋለሁ። ከዛ አድ ላለው ሌላ አድ ብዬ ሌላ ፎርም ማስገባበት ኮንታክት የሚያደርጉት ከድርጅቱ ጋር ኮንታክት የሚያደርጉበት ሌላ ፎርም ማስገባት አለብኝ። ይችን አጥፋለሁ ማለት ነው። ታች ያለችዋን እንዳለም እንዲሆን እፈልጋለሁ ካላችሁ መተዋል ልትተው ትችላላችሁ። እኔ ግን ስለማልፈልገው ይህን አጠፋዋለሁ ማለት ነው። ሶ ይህንን ኮፒ እናደርገውና ወይም ደግሞ ዱፕሊኬት ማድረግ እንችላለን፣ ኮፒ ማድረግ እንችላለን። ሶ ይህንን መጨረሻ ላይ እንወስደዋለን። ስክሎር እያደረግን መጨረሻ ላይ እዚህ ላይ እናስቀምጠዋለን። አንዱን እናጠፋዋለን። ኦኬ፣ ይህን ስሙን አስተካከልን። እዛ እንደዚህ እናደርግና በኋላ ሌላ እናስገባበታለን። አብዴት ልበለው። ሶዝ ላይ አንድ ፕሉጊን ፎርም ጨምር። ፕሉጊን እንገባና እዚ ላይ በኒው ታብል ክፈተው እና ሶ ከዚህ ውስጥ አድ ኒው የምትለዋን እንነካለን ማለት ነው። አድ ኒው ብለን አድ ኒው የምትላለች ታች ላይ እሷን እንነካና ሶ እዚ ላይ ሰርች ፕሉጊን ኢን ዘ ወርድ ፕረስ ፕሉጊን ዳይሬክተር የሚላለ እሱን ክሊክ እናደርገዋለን። ሶ እንደዚህ ይመጣልናል። ኮንታክት ፍሮም ፎርም ባይ ይችኛዋን ነው ኢንስቴል የምናደርጋት። ደብሊው ፒ ፎርምስ ምትላለች ብዙ ነገሮች ስላሉ
WP form ብትለዋን የመጀመሪያዋን ይችን ኢንስቴል እናደርግና አክቲቭ እናደርጋታለን ማለት ነው። አሁን አክቲቭ እናደርጋለን። ኦኬ ሁላችሁ WP form ሚላለ አድ ዲው እንላለ እንተሪ ዮር ፎርም ኔም ይላል። ኮንታክታስ ብለን እንሰጠዋለን። ይሄ ኮንታክት ስለሆነ ኮንታክታስ ብለን ስሙን እንሰጠዋለን። የፎርሙ ስም ይሄ ይሆናል። ሶ ሲምፕል ኮንታክት ፎርም ትለዋለች። እዚህ ላይ ይችኛዋል ይችን ዩዝ ቴምፕሌት ብትለዋን እንነካለን ማለት ነው። ሶ ይችን ዩዝ ቴምፕሌት ብትለዋን እንነካለን። ሶ ፎርሙ ይሄን ይመስላል። ይኸውላችሁ እንደምታዩት የኢሜል አለ፣ የስም መጻፊ አለ፣ ሌሎችም ደግሞ ኮሜንት መጻፊዎች ስላሉ ሶ እንደዚህ አድርገን አሁን ከቀድሞ ላይ ይሄንን እንዴት ነው ምን ወስደው የሚለው እናያለን። ስለዚህ ወደ ኋላ ይችን ሴቭ አድርገን እንዴድና ኮንታክት ከሚለው ፔጁ ላይ ከፍታለን ማለት ነው። ሶ እዚች ላይ ሰርች ቦታዋ ላይ ሾርት ኮድ ስለተጻፈ ይው ይመጣልናል ማለት ነው። ከዛ ይሄን ድራግ አድርገን እንለቀዋለን። ድራግ አድርገን ስንለቀው እዚ ላይ ኢንተሪየር ሾርት ኮድ ቢላለ ቅድም ኮፒ አረግናተን እዚ ላይ ፔስት እናደርጋታለን ማለት ነው። እዚ ላይ ይኸውላችሁ እንዳለ እዚ ላይ ፎርሙን እንዳለ ዝርግፍ አደረገልን ማለት ነው። እዚች ላይ አስገብተን እዛ አፕዴት ብለን መውጣት ነው ማለት ነው። ሳጠፋው ይጠፋል ማለት ነው። ሾርት ኮዱን ሳነሳው አያችሁት አይደለ? ሶ እዚች ላይ ፔስት ላርጋት ፒስ አረጋት ይመጣል ማለት ነው። ሶ እንደዚህ ካደረግን በኋላ ይኸውላችሁ ፎርሙን እንደዚህ አስገባን ማለት ነው። በዚህ መንገድ ማስገባት ይቻላል በቀላሉ ማለት ነው። አፕዴት ብለን እንወጣለን ማለት ነው። ሶ እንግዲህ የዌብሳይቱ እንደዚህ ይመስላል ማለት ነው። እንደምታዩት ዌብሳይቱ እንደዚህ በአዲስ ታብ ከፍተን ስናየው እዚህ ላይ ቪው ብትለዋን ስንከፍታት ዌብሳይቱ ምን ይመስላል የሚለውን ስናየው እንደዚህ ይመጣልናል ማለት ነው። ቅድም ያስገባነው ሎጎ አለ። በዚህ መንገድ መስራት ይቻላል ማለት ነው። ይኸውላችሁ እዚህ ላይ ሆም አለ፣ ኢቨንትስ የሚል አለ። ቅድም ሶሻል ሚዲያዎችን ስላጠፋናቸው የሉም። እዚህ ላይ እንዲቀመጡላችሁ ከፈለጋችሁ እንደ ቅድሙ በቅድሙ መንገድ ያችኛዋን ኢኔብል አድርጋችሁ እንዲታይ ማድረግ ትችላላችሁ። ይህን ይመስላል ዌብሳይቱ እንግዲህ። ኦኬ ሌላኛው እዚህ ላይ እንደምታዩት እንግዲህ ኮፒራይት ፉተር ላይ ያለው እሱን እንዴት መቀየር እንደምንችል ላሳያችሁ። እዚህ ላይ ፉተር ገብተን እዚ ላይ ፉተሩ እንደምታዩት ትክክል አይደለም። ስለዚህ የራሱን የዌብሳይቱን ስም እዚ ላይ ማድረግ ትችላላችሁ ማለት ነው። የዌብሳይቱን ስም እዚ ላይ መጻፍ ትችላላችሁ ማለት ነው። እሺ እዚህ ውስጥ እንደዚህ ገብታችሁ ማስተካከል ትችላላችሁ ማለት ነው። ኦኬ ሌላው ከስተም አፕሪንስ ከስተም ብለን እንግባና እንዳዲስ እዚህ ላይ እንደምታዩት ላይ ሆም ኢቨንት ቢለውን እንዴት ማስተካከል እንደምንችልም
ባክግራውንዱን መቀየር እንደሚቻልም ማየት ይቻላል። ስለ ኮፒራይት ብትለዋል ለመጀመሪያ ይችን ላስገባላችሁ እና እንደዚህ በዚህ በገረዙ ላይ ብትቀይሩት ሶ እሺ ለምሳሌ ይሄ የራሱ ዌብሳይቱ ስም እዚህ ላይ ቦታ አለበት ቢባል እንደዚህ አድርገ መስተካከል ይችላል። ፐብሊሽ አርገር እንወጣለን እዚህ ላይ አስተካክል ኮፒራይት ብትለዋል ቦታ ላይ ጻፈን የምትፈልጉት ነው ያላችሁ እዚህ ላይ እንደዚህ አድርገን ማስተካከል ይችላል። ጽሁፉንስ ማስተካከል አይቻልም ወይ ነው አሁን ጽሁፉን ካላሩን ይቻላል ፉተር ቢለው ላይ ገብተን ፉተር በተን ብትለዋል ክሊክ አድርገን ማስተካከል ይቻላል። ጽሁፉን ሳይዙን በጨመር መቀነስ ይቻላል። እዚህ ላይ ወላችሁ ሊንክ ካለር ሆቨር ሚላላ ታች እንደምታዩት እንደዚህ ማውዙ ታስቀምበት ሌላ ካለር እንዲያሳያችሁ ከፈለጋችሁ እዚህ ላይ መቀየር ይችላልላችሁ። በዚህ በገር መቀየር ይቻላል። ሶ እዚህ ላይ እንደምታዩት አይው ተቀየረ ማለት ነው። ስለዚህ ጽሁፉንስ እንዴት ማለት ጽሁፉን ሳይሆን ጽሁፉን መቀየር ይቻላል። ሌላው ምንድነው ካለሩንስ መቀየር ብንፈልግስ የሚለውን እዚህ ላይ መቀየር ይችላል። ባክግራውንዱ ለምሳሌ እንደዚህ ቢወድስ እንደዚህ እያደረጋችሁ መቀየር ትችላላችሁ። እንደምታዩት ይሄ ባክግራውንድ ነው፣ ግን ካለሩስ የጽሁፉ ካለር እንዴት መቀየር ይችላል ካላችሁም በዚህ መንገድ ይኸውላችሁ በዚህ መንገድ ማስተካከል ትችላላችሁ። ለምሳሌ ይሄ ቢሆን ሰማይ ቢጫ ካለር ይሁን ብዬ ባደርገው ሰው እንደዚህ መቀየር ይቻላል ማለት ነው። ፐብሊሸር ይጨርሳለው ማለት ነው። ታች የፉተሯን በዚህ ወገድ መቀየር ይቻላል ማለት ነው። ሰው እዚህ ላይ ቪዚት ብለን ማየት እንችላለን። እዚህ ላይ ቪዚት ብለን እንደ አዲስ ታብ ከፍተን ማየት እንችላለን። ዌብሳይቱ የዲቪ መስላል ያውላችሁ እንደምታዩት ሆም ቢለው ሲነካ እንደዚህ እንዲመጣ ከፈለግን ይሄን ይመስላል ዌብሳይቱ። እንግዲህ ኮሜንት እናስተያየት ካላችሁ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝና እናስተካክለዋለን። እዚህ ላይ ያውላችሁ የፉተሩ ኮፒራይቱ እዚህ ላይ እንደዚህ ተስተካክሎ መጣልን ማለት ነው። በሌላ ጊዜም እንዴት ይሄንን ፐብሊሽ ማድረግ እንደምንችል እናያለን። ፐብሊሽ ማለት ማንኛውም ማህበረሰብ ከፍቶ ይህን ዌብሳይት እንዲያዩ ማድረግ እንዴት ይቻላል የሚለው እናያለን። የራሱ ዶሜን ኔም እንዴት ነው ቢገዛ፣ እንዴት ነው ዌብሳይቱን ሰው ከፍቶ እንዲያዩ ማድረግ የሚቻለውንም እናያለን ማለት ነው። ሶ በዚህ መንገድ እናያለን። ኮሜንት ካላችሁ ያልገባችሁ ነገር ካለ ታች ጻፉልኝ፣ እናስተካክለዋለን ማለት ነው። ቻው።